አዎ ለቡዳፔስት ያ ሃንጋሪ ዝግጅት ያረግነ ያለ ነው ያ ኮቻችን የሰጠን ፕሮግራም ያ ባግባው እየሰራን ያለ ነው ጥሩ ዝግጅት ያረግነ ያለ ነው አዎ ያ ስፖርት ያ ከውጤት በስተጀርባ ጠንክሮ መስራት ነው ትልቁ ኳሊቲና ያ ጠንክረን እየሰራን ያለ ነው ያ ከባድም ቢሆን ያ ትሬኒንግ ያ እየሰራን ያለ ነው አዎ ያው ቡዳፔስት በጣም ሙቀት ነው በአሁን ሰዓት እዚህ ላይ ደግሞ ትንሽ ክረምት ነው ያለው ልዩነቱስ ነው ግን ያው በተቻለን ያው በአየር ጸባያችን ሰዓት በተቻለን ረፈድ ብለን በማግባ በእንትን በማለት ያው እየሰራን ያለ ነው ያው እግዚአብሔር ይመስገን ያው ደህና ነኝ ያው እየሰራው ነው ያለው አዎ ያው ይሄ በአለም ላይ ያለው በዳይመንድ ሊግም በተለያዩ ውድድሮችም ያው ፈጣን ሰዓት የሮጠ ያው የሚያሸንፍ አትሌት ይታወቃል ያው ኢትዮጵያ አትሌቶች ኬንያ እንደዚህም ያው ሲፈን ሀይሰንና ተፈካካሪያችን የምትሆነው ብዬ ነው የማስበው አዎ ምንድነው የግል ውድድርና የሀገር ውድድር ይለያያል የግል ውድድር ትልቅ ትንሽ ትኩረት መስጠት ያስፈልጋል የቱ ጋር ነው መውጣት ያለብኝ ብለህ ያው ኮች የሰጠህን እሱን በተግባር ማሳየት አለብህና ያው ትንሽ የተለያየ ስለሆነ ያው ጠንክረን እየሰራን ያለው ከእግዚአብሔር ጋር አምና ያው ኦሪገን ላይ ያው አንድ ብርና አንድ ወርቅ ነበር ያመጣሁት ቆንጆ አመት ነበር ለሀገሬ እንደዚህ ኢንዶር ሻምፒዮን ወርቅ ያመጣሁበት አመት ነው ያው አሁንም ከእግዚአብሔር ጋር የዓለም ዋንጫ ከኦሎምፒክ ቀጥሎ ትልቁ ውድድር ነው ዝም ብሎ የአንድ ወር ወይ የሁለት ወር ልፋት አይደለም እኛም የራሳችን ታሪክ መስራት ማንም አትሌት ዓለም ዋንጫ ያው ጎልቶ መታየት ይፈልጋል ሁሉምና የህዝባችን ኃላፊነትን ስላለብን ያው በተቻለን መጠን ያው እግዚአብሔርም ሲጨመርበት ነው ውጤት የሚያምረውና እሱ ይጨመራል ብዬ ነው የማስበው ይሄን ማየት አይቻልም አንተ እኮ አንድ አትሌት አሸንፋለሁ ብለህ ያው እንትን ትላለህ እንጂ ያመጣለሁ ማለት አችልም ውድድር ምን እንደሚፈጠር አይታወቅምና ያው እግዚአብሔር ይርዳን ያው አዎ ያው በቡድን እየሰራን ያለ ነው ያው ትሬኒንግም ያው አብሬ ከብዙ አትሌቶች ጋር ነው የምሰራው ብቻ ያልሰራም ያው በተቻለን መጠን ያው ለሀገራችን ያው እንደነገርኩ የትልቁ ውድድር ነውና ያው ሁሉም ጎልቶ መታየት ይፈልጋል የራሱን የሆነ አሻራ ማስቀመጥ ይፈልጋልና ሁሉም ጠንክሮ ነው የሚገባው ያው 500 እና 5000 ሯጮች ያው አንድ ለተሰንበትናት እንጂ ያው አብረን ነው የምንሰራው እኛ ያው ፍሬም አለች ለምለምም እኔም ያው ብርቄም ሁላችንም የ500 እና የ5000 አትሌቶች እኛ ጋር ቡድን ናቸው አብዛኞቹና ለብዙ አመታት አብረን የሰራን ያው ለአንድ ወር ለሁለት ወር ሳይሆን ያው ብዙ ጊዜ ግማሻችን አራት አመት አምስት አመት ያው ሶስት አመት እንደዚህ ነን አብረን ነው የሰራን ያለን አንድ አትሌት ያው አትሌት የሚያስብለው ያው የሀገር ውድድር ነው አንደኛ ኦሎምፒክ ከዛ ቀጥሎ ዓለም ዋንጫና ኢንዶር ሻምፒዮን ናቸውና እዛ ላይ በቃ ማንም ሰው ጎልቶ መታየት ይፈልጋል ታሪክ መስራት ይፈልጋል ያው የህዝብህን ያለው አክብሮት በጣም የተለየ ስሜት ስለሆነ የበለጠ እንድትሰራ ነው የሚገፋፋ እውነት ለመናገር ለመግለጽ ቃላት ያጥረኛል የህዝቡ በሄድኩበት ሁላ እኔ የማይገባኝ ክብር ሁላ ነው የሚሰጠኝና እውነት ለመናገር የበለጠ እንድሰራ በቃ እንድጠነክር ዛሬ በወድቅም ነገ መነሳት እንደምችል ህዝቡ ያስተምረኛልና የህዝቡን ፍቅር በጣም የተለየ ነው በጣም የማመስገን የምፈልገው እሺ አመሰግናለሁ እሺ ስሜ አብርሃም ስሜ ይባላል የ3000 ሜትር መሰናክል ተወዳዳሪ ነኝ በአሁኑ ሰዓት ለቡዳፔስት ዝግጅት ላይ እንገኛለን ፐርሰናል ቤስት 8.10 ነው። ፐርሰናል ሰዓት ይወርቱን በዚህ ሰዓት በዚህ አመት ነው። ስለዚህ ጥሩ ሰዓት ነው። ብዙ ውድድሮችን አድርጋለሁ። ዳይመንድ ሊጎች እዛ ላይ ነበሩ ውጤቶች ጥሩ ናቸው። ስለዚህ በጥሩ ዝግጅት ላይ እንገኛለን። እንግዲህ ዝግጅታችን እንደምታውቁት አሁን ቲሙም ሞቅ ሞቅ እያለ ነው። አሪፍ ዝግጅት ላይ እንገኛለን። እንደ እግዚአብሔር ፍቃድ እንግዲህ እኛ ሰርተናል ተዘጋጅተናል ሁላችንም ተጋግዘን ለሀገራችን ህዝባችን የሚጠብቁ ወርቅ ነው። ከዛ መልፎ ያው እንደ እግዚአብሔር ፍቃድ ደግሞ ሁላችን ተጋግዘን የተሻለ ውጤት ለማምጣትና እንግዲህ እንደ ቡድን ደግሞ ለሀገራችን ወርቅ ለማምጣት እንግዲህ ዝግጅታችን አጠናክረን ቀጥለናል። የተሻለ ውጤት ደግሞ እግዚአብሔር ከረዳን ለማሸነፍ ነው ሁላችን የምንዘጋጀው። እግዚአብሔር ይርዳን ብዬ አስባለሁ። እንግዲህ አብዛኛው ዓለም ላይ ያሉት አሁን ይታወቃሉ። እንደምታውቁ ደግሞ በአሁኑ ሰዓት በዓለም ደረጃ ሪከርዱ በእኛ አትሌት እጅ ነው ያለው። ስለዚህ እኛ እሱ ራሱ ለኛ ሞራል ነው። ስለዚህ ሪካርዱ ታስቦ የሚያጣቀው በዚህ በ3000 ሜትር መሰናክል የኬንያ ብቻ ተብሎ ነበር የሚጠራ። እንግዲህ አሁን ደግሞ ወደኛ ሀገራችን መጥቷል። ያም የመጣ ደግሞ ያው አትሌት ለሚቻ ነው።
سلزي بعهن ساعات بعلم لا ريكارد على أتليت نو سلزي أنكارا أتليت مي على إني هاجر نو سلزي تجا جزن نحن لاشين كسرنا نسول لنا أتليت مورال نو سلزي بزيلة وتأتو تكرتو معهم بني على إنه إني أم سلزي بعلم لا أتليت متاو كل تناشو لما يجينا عندي مروك أتليت سلزي هم اللي ياو ياساتو كواليتي على لاشو بني أنا دمون ديت مرة قال لي بنا هم لاشين እንዲ ሰርተናል ተዘጋጅተናል ስለዚህ የተሻለ ውጤት ለማምጣት ነው እየተጋጀን ያለ ነው ስለዚህ እኛ ዝግጅታችን ያው የተሻለ ውጤት ለማምጣትና ለማሸነፍ ነው ለእግዚአብሔር አምላክ እንግዲህ ጥሩ ውጤት እናመጣለን ብዬ አስባለሁ እሺ አመሰግናለሁ አመሰግናለሁ ስሜ ዘርፌ ወንድማገኝ ይባላለሁ በ3000 መሰናክል አገር ሟክል ነኝ አሁን ዝግጅቱ ጥሩ ነው እያደረግን ያለ ነው ለዓለም ሻምፒዮና ዝግጅት ያለው ጥሩ ነው እና በዚህ አመት ጥሩ ሰዓት አሻሽዬ ነው ለዚህ የደረስኩት ጥሩ ነው ብዬ ነው የማስበው እንግዲህ እግዚአብሔር መልካሙን ነገር ያድርግልን በጥሩ ሁኔታ እየተዘጋጀን ያለ ነው ያው ሰው ሲሰራ ለወርቅ ብሎ ነው የሚሰራው ያው ደግሞ እኛም በዚህ ሁኔታ እያሰብን ጥሩ ስራ እየሰራን ያለ ነው እንግዲህ ደግሞ የሚመጣውን ውጤት አብረን እናያለን